ከፍሏል ሰዓታችን ላይ እንገኛለን ሁድን ቤቢስ እንደቀጠለ ይገኛል ዛሬ ማን እናስደስተሽ ይሁን ማን አንተ ራስህ ገና ሳይከፈልልህ ትደስተህ ነው የምትመስለው ከከፍሏል ነው ብለክ ጀመርከው አዎ በተከፍሏል ሁሉ ጊዜ እንላለን ማን ደርስበት ማን ከፍልበት ቦታ የለም ዛሬ አንድ ቦታ ልንወስዳችሁ ነው ይሄ ቦታ እንግዲህ ብዙ ሰዎች ተሰልፈው ነዳጅም ይቀዱበት ነው ከለው እዛ የከፈልላቸው ስሜታቸውን ተጋርተን ለእናንተ እምናጋራ ነው የሚሆነው ዛሬ በተከፍሏል እነማንን እናገኝ ይሆን ተከፍሏል ሰላም ነው ሰላም ነው አለን ስንት ነው የሚቀሩት የቆይ ትራንስፈር ላግና ልንገርሽ ቆይ ምን አዋሽ ወደ ቴሌብር ልቀይር ከዛ በኋላ ነው የሚያቆት እሺ እሺ ለዛ ይሻል እሺ ከትምህርት ቤት እያመጡ ነው ልጅ አዎ ስንት አመቱ ነው እሱ ስምንተኛ አሁን ስምንት አክል ነው አዎ ስራታ አመት ጎርምሷላ ጎርምሷ ስብቻ ነው ያለው ልጅ ወይስ ሌላ ማለት አሁን ገባች ያም ዘንድሮ 12 ተፈተና ታላቁና ተሷ ወደ ጅማ ተላከች ተላከች ደረሳት ተረት ምር ተጀመረ ትምርት ገና አልጠሯቸው አልጠሯቸው ገና ተጀመረ ዘንድ ጋር ገጋ ሰባም ሰባት ይሁን ሰባት ወዶ አዎ ጌጁን ስለተጠራጠረ ነው ለምን አሁን ግማሽ አለው እንዴ ነበረው ግን ጌጁ ትንሽ ያስቸግራል ነው የዛሬ ነዳጁን ኢቤስ ቴሌቪዥን ላይ ከፈለው ተከፍሎለታ መካሜራ እየተቀረጸና ለና ነኝ ምናናሽና አላወቁኝም ነበር አይደል አላወቁኝም ታፋፍነሽ አዎ እናደቅሽ ነበር ዛሬ ተገናኘን ዛሬ ተገናኘን ይሄው አመሰግናለሁ በጣም ቴንክ ዩ እሺ ሰላም ያሉ እሺ መልካም ቀን ቴንክ ዩ እሺ ታይዟል ዛሬ በካሜራ ሃይ የስንት ነው የምትቀጥ ሁለ ሁለት ሺ ራይድ ነው የምትሰሪበት ተከፍሏል ከኢቢኤስ ቴሌቪዥን ተከፍሏል ተከፍሏል እሺ እሺ ይኸው ላውልኬ ለስለታይሽ ጉፋን ይዞኛል ግን ቀስ ብዬ በሩቁ ልበልሽ እኔ እየሰው ልውረድና ልሳምሽ ኧረ ችግር የለም ግድ የለም ቴንክ ዩ እሺ ምንም ችግር የለም እሺ መልካም ቀን እሺ እሺ ጨርሳል አይደል ተከፍሏል የዛሬው እሺ ኢቢኤስ ቴሌቪዥን እየከፈለ እንደዚህ አጋጣሚ አጋጣሚ ዝም ብለን እየመረጠን ለሰዎች እየከፈለ ነው እና አጋጣሚ አንተን ሳይክ መጣሁኝ አንተ ጋር ከኢቢኤስ ቴሌቪዥን ከእሁድን በኢቢኤስ እዛ ፊት ለፊት አዎ እዛ ፊት ለፊት አለ ካሜራ እዛ መኪና ሰላሙን አራት ተተረጋት ፈቃሪ ይሞላል ወይ አረግዲ አረግዲ ቆያ ይቀዳል መጀመሪያ አይሻል ስንት ነው ያልከኝ 320 በቃ 400 ይሆናል የጎደለ ቁጥር ጥሩ አይደለም አረ የለም እኔ ይሞላል ትራሽ ቀላ የለም እንዴዛ የለም ካላ አረ በቃ አልወጣም አሁን ነው ስራ የወጣሁ አረ ቆይቶ ስንት ሰዓት ላይ ነው የወጣሁ አምስት እና ታዲያ እንዴት ስታው ምን የዛሬው የዛሬ ተከፍሏል ዛሬ ሆነ ከኢቢኤስ ቴሌቪዥን እሺ መልካም ቀን እሺ ሰላም አለልኝ እሺ አሁን ስራ ነው ራይድ ነው የምሰራው ወደ ጠራበት ታበር ያለ አሁን ጥሪ ሲመጣ ወደ ጠራበት ግን ተምጣንዳ ይሁን ይሁን ይመስላል እንትን ፀሐይ እንትን ቀን ያስያዝኩ ያለው ይሄ በራይድ ስራ ካለ ሁለት ቀን
ሁለቀም ያልከ ነበር በጣም ረጅም ነገር ስለዚህ አስቲ ደስ ዞሪ ማለት ነው 36 ምን መልካም ቀን የስንት ብር ነው የፈለጉት? ከዛ ይቀዳና ካለ ጧት ነበር ዛሬ ወጥቶ ለስራ ጧት ነበር ዛሬ ወጥቶ እኔ ወደ 7 ሰዓት ነው ከሰዓት ነው ባህለሊት የሚሰራሉ አንድ ስራ ነው በቃ ለዚህ በመኪና ነው ያስቸግራል የመኪና ያምሰ ዘብር ስራ መስሎሽ የምታገኙ ስንት ብር ነው ታውቂያለሽ ነዳጅስ ግን ይበላል በጣም መኪና የዛሬውን የነዳጁን ኢቢኤስ ቴሌቪዥን የከፈለው ተከፍሏል። አመሰግናለሁ። ችግር የለም። እዛች ጋር አያት እዛች መኪና ውስጥ ሚኒባሱ ጋር እዛ ውስጥ አለ ካሜራ እዛ። እሺ መልካም ቀን እሺ ሰላም ይሁን። እሺ ስንት ነው የምትቀዳ? የ2000 እንዴ እንዴ ሰላም ነሽ? ሰላም ነው አለ። ስራ በዛ እንዴ ደከመ? አይ ገና ወደ ስራ እየሄድኩ ነው እንዴ። አንተ ስንት ሰዓት ነው የምትሰራው? እንደ አየሩ ነው። አየር ካለ ማለት በጣም አየር አለበት አባ አሪፍ ሰዓት ይባላል ምንም ሰዓት ከኔ ይሄ ተብለሽ መወሰናችሁ ማለት 6 7 ሰዓት ምን ሰዓት ይሁን ይችላል ነው አረ ወከ የዛሬ እኔ ነዳጅን ኢቢኤስ ቴሌቪዥን ይከፈለኝ። እህ? ወጣሁሽ መስለኛል እኮ አይንሽ። አይኔ ያስታውቃል? አይንሽ ያስታውቃል። ምን ጋር? ታጭሻለሁ። እኔ ከኢቢኤስ ቴሌቪዥን የመጣሁት የዛሬ ነዳጅን እንግዲህ ተከፍሎልሃል። አመሰግናለሁ። እዛች ጋር አየሁ እዛ ሚኒባስ መኪና ውስጥ አለ ካሜራ እየተቀረጸ። አመሰግናለሁ። መልካም ቀን እሺ ሰላም ነሽ። ስንት ነው የምትቀዳው? እስከ ዛ ቴሌ ብር ምትልበል ስንት ነው የምትቀዳው? እንዴት ነው ስራ? ስራ አጥሩ አሪፍ ነው። አሁን ይሄ ስንት ጊዜ ያቆያል? አንቺ ምን አቆይ? ለሄ ወንድ ሞዴል ስለሆነ በጣም ነው የሚበላው። ነው በጣም ነው የሚበላው። ታክሲ ግን አሁን በደንብ እየሰራው ነው? ስራ አለ በጣም ስታይ የለው ዝም ብለሽ እንትን ከምትለኝ ስራ የለውም እንደ ድሮ አይደለም። ስራ የለም። አሁን ከየት ሰፈር የመጣኸው? ከየት ሰፈር የመጣኸው? ሙዚ ቦሌ ነው። ቦሌ ሼዛሬውን የነዳጅን ኢቢኤስ ቴሌቪዥን የከፈለልኝ። እሺ አመሰግናለሁ። ችግር የለም። እሺ ሰላም አለሽ። መልካም ቀን። እሺ ለሁላችንም።